የትግራይ ጊዜ አስተዳደር ርዕሰ መስተዳደር ጌታቸው ረዳም አስተዳደሩ በሰሜን ጦርነት ለሞቱ የትግራይ ተዋጊዎች የሀዘን ጊዜ እንደሚታወጅ ከህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር በጋራ በሰጡት መግለጫ ተናግረዋል ጌታቸው አስተዳደሩ በአገሪቱ የተለያዩ አካባቢዎች በማንነታቸው ምክንያት የታሰሩ የትግራይ ተወላጆችን ለማስፈታት ኮሚቴ ማቋቋሙን ተፈናቃዮች ወደ ለማስመለስ ከፌዴራል መንግስት ጋር ግንኙነት ለማጠናከር እየተሰራ መሆኑን ገልጿል ድብረ ጽዮን በበኩላቸው ህወሀት አዳዲስ ማስተካከዮችና ለውጦችን ለማድረግ መወሰኑንና ጊዜ አስተዳደሩ የህዝቦችን ጥቅም የማስጠበቅ ተልኮን እንዲወጣም እንደሚደግፍ ተናግረዋል የኢትዮጵያ ጤና ባለሙያዎች ማህበር በአገሪቱ የሚካሄደው ግጭት በአስቸኳይ እንዲቆምና ሰላማዊ ድርድር እንዲካሄድ ጠይቋል በጦርነት ጊዜ አምቡላንሶችን ከታለመላቸው አላማ ውጭ መጠቀም እንዲቆም አምቡላንሶች ከቦታ ወደ ቦታ መንቀሳቀስ የሚችሉበት ሁኔታ እንዲፈጠር መንግስት በሰሜኑ ጦርነት የተጎዱ ጤና ተቋማትን መልሶ መገንባት አገልግሎት ማስጀመር ቀዳሚ ኃላፊነት እንደሚያደርግ ማህበሩ ተጽዕኖ ለማሳረፍ ተንቀሳቅሷል በተደጋጋሚ ለመንግስት ላቀረብኩት የጤና ባለሙያዎችን የደሞዝና ጥቅማ ጥቅም ጥያቄ ምላሽ አላገኙም ያለው ማህበሩ መንግስት ለጥያቄው አስቸኳይ መፍትሄ እንዲሰጥ ጠይቀዋል ማህበሩ ጤና ባለሙያዎች በግጭት ወቅት ለጉዳተኞችና ከፖለቲካ ወገን ነፃ ለሆኑ አካላት እርዳታ የሚያቀርቡ እንደሆነም ገልጿል የአፍሪካ ቀንድ ጥምረት ከኬንያ ብሔራዊ ምክር ቤት አባልና የኤርትራ ህዝብ ወዳጅ ፋራ ማሊሞ ጋር በፐብሊክ ዲፕሎማሲ አባላት ስለነበራቸው ልምድናም እውቀት በሴፕቴምበር 3 223 ዋሽንግተን ዲሲ በትዊተር ስፔስ እንዲሁም በክለብ መኖር ቤት እንገናኝ አክሊሉ ገብረ ህይወት የክሮና ሜትር አሸናፊ ሆነ መስከረም 29 በሴንትራል ዞን ስድስተኛ ደረጃ በተደረገ ውድድር የሰንበል አክሊሉ ገብረ ህይወት አሸንፏል የኤርባስ ና የቦይንግ የበላይነት አብቅቷል የቻይናው ኮማክ በ10 ቢሊዮን ዶላር የመጀመሪያ ትእዛዝ ወደ ገበያ ገብቷል የአውሮፓ ኤርባስና የአሜሪካ ቦይንግ የዓለም አቀፉን የንግድ አውሮፕላን ገበያም ለ ዓመታት ተቆጣጥረውታል አሁን ግን ከቻይና ከባድ ተቀናቃኝ እያገኙ ነው ቻይና ምስራቃዊ አየር መንገድ መቶ ኤስ9 19ኤስ በ10 ቢሊዮን ዶላር የዋጋ ውል እንደተገዛም ሐሙስ ተገልጿል ይህም በአውሮፕላኑ በቻይና ንግድ አውሮፕላን ኮርፖሬሽን ኮማክ የተሰራው ትልቁ ትእዛዝ ነው ባሳለፍነው ሳምንት በብሩኒ የሚገኙ ጋሎች ኤር አዲስ አጓጓዥ ከቻይና በድምሩ 2 ቢሊዮን ዶላር የሚያውጡ 30 አውሮፕላኖችን ለመግዛት የፍላጎት ደብዳቤ መፈረሙን ተነግሯል ውሉ 15 ኮማክ አር እናም 15 C9 አውሮፕላኖች ተዛዚ ያካትታል። ሩሲያ ሙሉ በሙሉ የሀገር ውስጥ ሱፐር ጀት 100 አውሮፕላኖች ተከታታይ ማምረት ጀምራለች የነዳጅ ዋጋ ጭማሪ ተደረገ በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስትር አስታውቋል በዚህ መሠረት ከትላንትና መስከረም 18 2016 ዓ ከሌሊቱ 6 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋ እንደሚከተለው ቀርቧል ቤንዚን በሊትር 77 ብር ከ65 ሳንቲም ነጭ ናፍጣ በሊትር 79 ብር ከ75 ሳንቲም ነጭ ጋዝ በሊትር 76 ብር ከ75 ሳንቲም የአውሮፕላን ነዳጅ በሊትር 7 ብር ከ83 ሳንቲም ቀላል ጥቁር ናፍጣ በሊትር 62 ብር ከ36 ሳንቲም ከባድ ጥቁር ናፍጣ በሊትር 61 ብር ከ83 ሳንቲም መሆኑ ተገልጿል መረጃው ከንግድና ቀጠና የተስስር ሚኒስትር ፋና ብሮድካስቲንግ ካሰፈረው መረጃ ላይ ነው ከዳሎቻ ወደ ወራቤ ያለው መንገድ በአፋጣኝ መፍትሄ እንዲሰጠው ነዋሪዎች ጠይቀዋል ከላይ በምስሉ ላይ የምታዩት እናት ምጥይዟት ትኩረት ከዳሎቻ ወደ ወራቤ ያለው መንገድ በአፋጣኝ መፍትሄ እንዲሰጠው ነዋሪዎች ጠይቀዋል ከላይ በምስሉ ላይ የምታዩት እናት ምጥ ከዳሎቻ ወደ ወራቤ ሆስፒታል ብትላክም በመንገዱ ብልሽት ምክንያት አምቡላንሷ በጭቃ ተይዛ እናትም በጭቃ መሀል እንድትወልድ ተገዳለች ከዚህ ባለፈ ከዳሎቻ ወደ ወራቤ ሆስፒታል ሪፈር የተጻፈላት ሕፃን በመንገዱ ብልሽት ምክንያት አምቡላንስ መሃል መንገድ ላይ ደርሶም ማለፍ ባለመቻሉ የህፃኗ ህይወት ሊያልፍ ችሏል መንገዱ ከዳሎቻ ከተማ ጫፍ እስከ ወራቤ ከተማ ጫፍ ቡታጀራ መውጫ የተዘረጋ ና ርቀቱን ከ10 ሜትር ያላነሰ ሲሆን በአሁኑ ሰዓት በከፍተኛ ሁኔታ ተበላሽቶ ይገኛል በተጨማሪም መንገዱ እጅግ በጣም ጠባብ በየቦታው የተቆፋፈረ በክረምት ወራት ከባድ ጭቃ በበጋ ጊዜያት አስቸጋሪ አቧራ የሚበዛበት ሲሆን በተደጋጋሚ የሚጠቀሙበት መንገድ ችንኞች ላይ ከፍተኛ የጤና መታወቅ ሲያደርስ ቆይቷል ይህም መንገድ በክልል ገጠር መንገድ በኩል በጠጠር መንገድ ደረጃ ተሰርቶ እያገለገለ ቆይቶም በየጊዜው የተወሰነ ጥገና እየተደረገለት እስካሁን ቢደርስም አሁን ላይ የጉዳቱ መጠን እጅግ ከፍ ያለ ደረጃ መድረሱን ከክረምት ወቅት ጋር ተዳምሮ የመስመሩን ጉዞ እጅግ ፈታኝ አድርጎታል ስለሆነም የሚመለከተው አካል የመንገዱን ሁኔታዊ አሁናዊ ሁኔታ ተመልክቶም አፋጣኝ ምላሽ ሊሰጠን ይገባል ሲሉ የአካባቢው ነዋሪዎች ጠይቀዋል አትሌት በማራቶን ውድድር ላይ ሶስተኛ የወጣው ውሻ ስላባረረው ነው ሲሉም ከፍተኛ የመንግሥት ባለሥልጣናት ትችት ሰነዘሩ አንድ የኬንያ ሴናተር ባለፈው ሳምንት በአርጀንቲና ቦነስ አይረስ ማራቶን ላይ ውሻ ያሳደደውን አትሌት ሮበርት ኪሙንታይ ንጌኖን በተመለከተ የስፖርት አካላት እርምጃ ባለመውሰዳቸው ተችተዋል ዘገባዎች እንደሚሉት ኬንያዊ ሯጭ አራት ኪሎ ሜትር ሲቀረው ውሻው እብቅ ብሎ ሲከተለው ነበር ምንም እንኳን አንዳንድ ተመልካቾች ውሻውን ለማባረር ቢሞክሩም ክስተቱ የአትሌቱን ትኩረት እየሳተ ነው ተብሏል አብረውት የሮጡ ኬንያውያን ኮርሊኒየስ ኪብላጋትና ፖል ኪፕንጌቲች ታይኑ በቅደም ተከተል አንደኛ ሁለተኛ ሶስተኛ ወጥተዋል። ውሻው ኒጌኑን ሲያሳድደው የሚያሳይ ፎቶ በማህበራዊ ሚዲያ በሰፊው የተሰራጨ ሲሆን አንዳንዶች ለምን አትሌቱ ለመጠበቅ ብዙ አልተሰራም ሲሉ ተገኝተዋል ተችተዋል የአትሌቱ ክብር ዝቅ አድርጓል ሲሉ የኬንያን ሴናተር ሳምሶን ኬረርጌ በኤክስ ወይም በቀድሞ ትዊተር ላይ መልእክት አስፍረዋል የኬንያ ስፖርት ሚኒስተር አባምቡ ናቡምባ እናም የአትሌቲክስ ቡድኑ በአርጀንቲና ባለስልጣናት ላይ ምርመራ እንዲደረግ ተቃውሞ ማሰማታቸውን ብልሃት ነው ሲሉ ተከራክረዋል ሩሲያ አንድ ወጣት በመጀመሪያው የፍቅር ቀጥሮ ቀን የተዋወቀበትን በሩሲያ አንድ ወጣት የመጀመሪያው የፍቅር ቀን የተጠቀሙበትን የምግብ ሂሳብ እኩል ለመክፈል ፈቃደኛ ባለሆነች ሴት ላይ ክስ መሰረተ በመጀመሪያ የፍቅር ቀጥሮ ላይ የተጠቀሙበትን ክፍያ በተመለከተ ጊዜ የክርክር ነጥብ ነው ምክንያቱም አንዳንድ ሰዎች ወንዶች ሙሉን ወጪ መሸፈን አለባቸው ያምናሉ ሌሎች ደግሞ እኩል ለኩል ገንዘብ በማውጣት መክፈል ብቸኛው መንገድ እንደሆነ ይናገራሉ እንዲህ ውዝግቦች እስካሁን ፖሊስን ለማሳተፍ ምንም ምክንያት አልነበራቸውም በቅርብ ግን አንድ የሞስኮ ኗሪ የሆነ የ28 ዓመት ወጣት በአንዲት ሴት ላይ ቅሬታ ያቀረበ ሲሆን በመጀመሪያ የፍቅር ቀጠሯቸው ቀን ሂሳቡን ለመክፈል ፈቃደኛ ባለመሆኗ 16 ሩብል ወይም 165 ዶላር ወጪውን በሙሉ እንዲሸፍን ተገዷል ጥቂቶቹ ከጥቂት ሳምንታት በፊት በማህበራዊ ሚዲያ ላይ ከተዋወቁ በኋላ ለመገናኘት ይወስናሉ በሞስኮ ሚራ ጎዳና ላይ አንድ ካፌን መርጠው ይቀመጣሉ አስተናጋጁ ሂሳቡን ይዞ እስኪመጣ ድረስ ሁሉም ነገር ያለ ችግር እየሄደ ይመስላል ወጪውን በኩል እንዲከፋፈሉ በዚህ መንገድ ሲጠይቅ አብዛኛው ምግብና መጠጥ ራሱን ያዘዘልኝ በማለት ወጪ ለመጋራት ፈቃደኛ ያልሆነችም በማለት ተናግሯል በዚህ ጉዳይ ላይ ለተወሰኑ ደቂቃዎች ከተከራከሩ በኋላ ወጣቷ ካፊውን ለቃ በመውጣቷም ብቻውን ለመክፈል ተገዷል ሰውየው ጉዳዩን በቀጥታ ወደ ፖሊስ ጣቢያ ሄደው በፍቅር ቀጠሮ ዙሪያም ክስ የመሰረተ ሲሆን ሂደቱን በፖሊስ እየታየ እንደሆነም ተገልጿል